አጭር ጸሎት አድርገን እግዚአብሔርን ቃል እንሰማለን። ያው አምላክ እግዚአብሔር ሆይ እስካሁን ስለነበረን ድንቅና መልካም ጊዜ እናመሰግናለን። አባቶ ሆይ አሁን ደግሞ አንተ ከቃልህ እንድታስተምረን ለእያንዳንዳችን ልትናገረን ጌታ ሆይ ታማኝ እንድንሆንልህ ለቃልህ ለአንተ በቃልህ አልፈን እንድትናገረን ለዚህም ያበቃ አቅምና ጉልበት በመንፈስ ቅዱስ እንድትሰጠን እንጸልያለን በጌታ በኢየሱስ ስም። ሰምታችሁ ሊሆን ይችላል አንድ በጣም አከራካሪ ወይም ብዙ ነገሮችን አስደናቂ አስገራሚ ነገሮችን የሚናገር የግሪክ ፊሎሶፈር ነበር ይባላል። ዲያጎኒስ ይባላል ዲዮጋን ነው በአማርኛ የሚባለው። እና ይሄ ሰውዬ አንድ ነገር ያረግ ነበር። አንድ ቀን ተነስቶ ፋኖስ ይዞ በጠራራ ፀሐይ ይዞ ከተማ ውስጥ ይዞር ነበር። እና ያንን ፋኖስ ይዞ እየዞረ ወደ ሰው ፊት ጠጋይልና ፊታቸው ላይ ያወራል። ከዛ ደግሞ ይሄዳል ሌላ ሰው ጋር ይመጣና ፊታቸው ላይ እንደዚህ ጠጋ አርጎ ያወራል። ከዛ በጣም ተደንቀው ተገርመው ምን እየሰራ ነው? ፀሐይ ነው ብሩህ ነው ፀሐይ አለ ምንድነው ሰው ፊት ላይ የመጣህ ብታበራው ብለው ሲጠይቁት ሰው እየፈለኩ ነው አለ። ሰውማ ያው ሁሉ ሰው አይደለም ወይ ምንድነው የምትፈልገው ሲባል አይ ሰውማ ሞልቷል እነተኛ የሆነ ቅን የሆነ ታማኝ የሆነ ሰው እየፈለኩ ነው ብሎ ተናገረ። ዛሬ በጣም ብዙ ሰው አለ በመንደራችን ላይ። ወደ ቤተ ክርስቲያን ስንመጣ ብዙ አገልጋይ አለ ብዙ መጋቢ አለ ብዙ ቄስ አለ አሁን ደግሞ ስሞቹም ታይትሎቹም እየበዙ ነው። ብዙ አይነት አገልጋዮች በቤተ ክርስቲያን ውስጥ አሉ። ነገር ግን በራሳችንም እንደምናየው ታማኝ የሆኑ ለቃሉ ታማኝ የሆኑ ለእግዚአብሔር ታማኝ የሆኑ ሰዎችን እግዚአብሔር ቤተ ክርስቲያንም የሚፈልጉበት ጊዜ ነው። ራሜሽ ሪቻርድ የሚባል አንድ በፓስተሮችን የሚያሰለጥን ሰው እንደዚህ ብለዋል። Pastor's health affects church health and church health affects society and health ይላል። ፓስተሩ መጋቢው ወይም አገልጋዩ መሪው መንፈሳዊ ሕይወቱ ጤነኛ ከሆነ ቤተ ክርስቲያንም ጤነኛ ትሆናለች። ቤተ ክርስቲያን ጤነኛ ከሆነች ህብረተሰቡም ጤነኛ ይሆናል። ስለዚህ የመጋቢ የመሪዎች የኛ ጤንነት የኛ ሁለተኛ መንፈሳዊነት የኛ ለቃሉና ለእግዚአብሔር ያለን ታማኝነት ቤተክርስቲያን ጤነኛና ታማኝ ለቃሉ ለእግዚአብሔር እንድትሆን ያደርጋታል። በህብረተሰቡ ውስጥ ያለን ተጽዕኖ ስለሚጨምር ቤተክርስቲያንም ጤነኛ ልትሆን ትችላለች። በመጽሐፍ ቅዱስ ውስጥ ምሳሌያዊ የሆኑ ታማኝ ለቃሉና ለእግዚአብሔር የሆኑ አገልጋዮች ነበሩ። ከነርሱ አንዱን እናያለን። ሐዋርያ ጳውሎስ እና አብረውት የነበሩት ሰዎች ናቸው። ሐዋርያ ጳውሎስ እና ጢሞቴዎስ፣ ሲላስ ሌሎችም በቲም ከሱ ጋር የሚያገለግሉ ሰዎች ነበሩ እና በጣም የተሳካና ለቃሉና ለእግዚአብሔር የነበራቸው ታማኝነት የተነከረ ስለነበረ በተሰሎንቄ ቤተክርስቲያን ውስጥ አስገራሚ አገልግሎት ሰጥተው ነበር። በተሰሎንቄ አገልግሎት የሰጡት አገልግሎት በጣም አስገራሚ ስለነበረ የተሰሎንቄ ምዕመናን ህይወታቸው ልዩ ነበር። መጽሐፍ ቅዱስ ከያዛችሁ አንደኛ ተሰሎንቄ ምዕራፍ 1 ከቁጥር 2 እስከ 3 እናያለን። አንደኛ ተሰሎንቄ ምዕራፍ 1 ከ2 እስከ 3 በጸሎታችን ጊዜ ስለናንተ ስናሳስብ የእምነታችሁን ሥራ የፍቅራችሁንም ድካም በጌታችን በኢየሱስ ክርስቶስ ያለውን የተስፋችሁን መጽናት በአምላካችንና በአባታችን ፊት ሳናቋርጥ እያሰብን እግዚአብሔርን ሁልጊዜ በሁላችሁ ምክንያት እናመሰግናለን ይላል። ሐዋርያ ጳውሎስ እና አብረውት የነበሩት ሰዎች ስለ ተሰሎንቄ ምዕመናን ስለናንተ ስናስብ ሶስት ነገሮች በተለይ በሕይወታችሁ ጎልተው ስለታዩ ስለናንተ ሳናቋርጥ እግዚአብሔርን እናመሰግናለን። እምነት ነበራችሁ፣ እምነታችሁ በሥራ የታየ ነበረ። ፍቅር ነበራችሁ፣ ከፍቅራችሁ የተነሳ ሳትታክቱ ታገለግሉ ነበረ። ሶስተኛ ተስፋ ነበራችሁ፣ በተስፋ የጸናችሁ ነበራችሁ፣ የጌታን ምጽአት በንቃት የምትጠብቁ ነበራችሁ ይላቸዋል። በዚህ ምክንያት ከእናንተ ወጥቶ ወንጌል በአካባቢ ወዳሉት ክፍለ ሀገሮች ሁሉ ስለሄደ ስለናንተ ወንጌል ልንናገር ስንሄድ ሁሉ ስለናንተ ይመሰክራል አላቸው። እንግዲህ የተሰሎንቄ ቤተክርስቲያን እንደዚህ ጤናማ ቤተክርስቲያን ልትሆን የቻለችው በዛ የነበሩት ቃሉን ያገለገሉት አገልጋዮች ጤናማና ለቃሉ የተሰጡ ለእግዚአብሔር የተሰጡ ታማኞች ስለነበሩ ነው።
ስለዚህ ከሐዋርያ ጳውሎስና ከጓደኞቹ ወይም አብረው ካገለገሉት አጋሮቹ ታማኝ ለእግዚአብሔርና ለቃሉ ታማኝ የሆኑ አገልጋዮች ሊያሳዩ የሚገባቸው አራት ነገሮች ከአንደኛ ተሰሎንቄ ምዕራፍ 2 ከቁጥር 1 ጀምሮ ባለው ለዚህን ነው ማካፍላችሁ። እኛም በቃ ለቃሉና ለእግዚአብሔር ታማኝ እንድንሆን ለናስባችሁ የሚገቡትን አራት ነገሮች በዚህ ክፍል እናያለን። አንደኛ ተሰሎንቄ 2 ወንድሞች ሆይ ራሳችሁ ወደናንተ መግባታችን ከንቱ እንዳልሆነ ታውቃላችሁና ነገር ግን እንደምታውቁት በፊልጵስዩስ አስቀድመን መከራ ተቀብለን ተንገላተንም በብዙ ገድል የእግዚአብሔርን ወንጌል ለናንተ እንናገር ዘንድ በአምላካችን ደፈርን ይላል። የተሰሎንቄ ምዕመናን እነዚህ ህይወታቸው የተለወጠ የሆነበት ምክንያት ከተቀበሉት አገልግሎት የተነሳ ነው። በሐዋርያ ጳውሎስና አብሮት የነበሩት አገልጋዮች በህይወታቸው የታየው አንዱ ለወንጌል መስበክ የነበራቸው መሰጠት ነበር። መከራም ውስጥ በስደትም ውስጥ በችግርም ውስጥ እንኳን ወንጌልን አንደኛ አድርገው የቆሙ ስለነበሩ ያ የተሰሎንቄ ምዕመናንን ህይወት ስለነካ ያ በእነሱ ህይወት ይታይ ነበር። በመከራና በችግር ውስጥ ወንጌልን ሰብኳል። ሐዋርያ ጳውሎስ እዚህ ጋር እንደሚለው ወንድሞች ሆይ ራሳችሁ ወደናንተ መግባታችን ከንቱ እንዳልሆነ ታውቃላችሁና ነገር ግን እንደምታውቁት በፊልጵስዩስ አስቀድመን መከራ ተቀብለን ተንገላተን በብዙ ገድል የእግዚአብሔርን ወንጌል ለናንተ እንናገር ዘንድ ደፈርን ይላል። ጊዜ ለመቆጠብ ይሄንን ታሪክ እናገኘው ሐዋርያት ሥራ ነው። ሐዋርያት ሥራ ምዕራፍ 16 ጳውሎስና አብረውት የነበሩት ወደ ፊልጵስዩስ ገቡ። ከዛ በኋላ አንድ ሊዲያ የምትባል ሐርሻጭ ይላል ወንዝ ዳር ሴቶች አገኙ፣ ለነሱ ሰበኩላቸው፣ እነሱ ወንጌልን አገኙ፣ ወንጌልን ተቀበሉ፣ እነዛ ሴቶች ዳኑ። ከዛ ቤተክርስቲያን በፊልጵስዩስ ተተከለች። እንደ ተተከለች ጸሎት ተጀመረ፣ ቤተክርስቲያን እያደገች መጣች። ከዛ ጳውሎስና አብሮት ያሉት ሰዎች በዛ ሲራመዱ ሲሄዱ አንድ አጋንንት ያደረባት እየተነቆለች ለጌቶቿ ትርፍ የምታመጣ ሴት ነበረች። እሷ እየተከተለች የሕያው አምላክ እግዚአብሔር ባሪያዎች ናቸው እያለች ታውጃለች። ጳውሎስ ወደ ጸሎት ሲሄዱ ትመጣለች፣ ሲመለሱ ትመጣለች። የሕያው አምላክ እግዚአብሔር ባሪያዎች ናቸው እያለች ታውጃለች። ግን በምን ምትሰራ ነበረች? ጠንቋይ፣ ምጠነቁል፣ ለጌቶቿ ትርፍ የምታመጣ። ጳውሎስ ይሄ ነገር በጣም ረበሸው። ለምን ረበሸው ብዬ አስባለሁ። እንዴ ጥሩ ነገር ነው የምትናገረው እኮ የሕያው አምላክ እግዚአብሔር ባሪያዎች፣ ለዛውም እኮ አጋንንት ነው ውስጡ ያለው፣ እንዴት ነው እንደሱ የምትለው ስትሉ አንድ ቲም ነን ለማለት ነው ሰይጣን። አይ እነዚህ ሰዎች እና እኛ እኮ ምንም ለውጥ የለንም፣ እኔም ከነሱ ጋር ነኝ ብሎ ለመቀላቀል ነው ሊያምታታ ፈልጎ ነው። ጳውሎስ መንፈሱ ታወቀና በጌታ በኢየሱስ ስም ውጣ ብሎ አጋንንት አስወጣው። ከዛ የሆነውን ታውቃላችሁ፣ ረብሻ ተነሳ። ጌቶቿ ትርፍ እያመጣች የነበረው ትርፋቸው እንደቀረሰ ያው ጳውሎስ እና ሲላስ ለእኛ ያልተፈቀደ ትምህርት አምጥተዋል ብለው አነቋቸውና ወስደው ምን ውስጥ አሏቸው፣ እስር ቤት ተወረወሩ። እግራቸው ተጠረቀ፣ እጃቸው ታሰረ፣ በጠባቂዎች መሃል ሆኑ፣ ተደበደቡ፣ ደምተው ቆስለው እዛ እስር ቤት ሆነው ያገለግሉ ነበር። በማግስቱ ጊዜውን ለማሳጠር ተፈቱ። ሮም የሮም ዜግነት እያለ ምናምን ብለው በኋላ ተለቀቁ። ከዛ ተነስተው ከፊልጵስዩስ ተሰሎንቄ ሲገቡ ፕሮባብሊ ቁስሉ እስካሁን አለ። የቆሳሰሉ የደማሙት ተቀጥቅጠው ነው የመጡት። እንደገና ምኩራብ ገብተው ወዲያው መስበክ ጀመሩ። ኬት ነው የመጣችሁት? ከፊልጵስዩስ። ምንድን ነው ይሄ ተደብድበን? በምን ምክንያት? በወንጌል ምክንያት። ለወንጌል ብለን አሁንም እዚህ እንሰብካለን። ቬኬሽን አልወሰዱም፣ ሆስፒታል አልገቡም፣ ማገገም አልፈለጉም። የወንጌል ነገር ልባቸውን ስላነሳሳው ኢሚዲየትሊ ተሰሎንቄ ገብተው ሰበኩ። እንደዚህ አይነት ኮሚትመንት በወንጌል ምክንያት ተደብድበው አሁንም ወንጌል የሚሰብኩ ወንጌል እውነት መሆን አለበት ብለው በዛ ፓሽን ነው ተሰሎንቄ ቤተክርስቲያን ምዕመናን ያንን ወንጌል የተቀበሉት። ለወንጌል የተሰጡ ሰዎች ስለነበሩ መከራ ቢያመጣም ቢያስደበድባቸውም ቢያስገድላቸውም እንኳን ወንጌል የተጠሩበት እንደሆነ አንደኛ እንደሆነ ስላመኑ ለወንጌል ተሰጥተው ስለነበረ ለዚህም ወንጌል ታማኝ ስለነበሩ እግዚአብሔር ፍሬያማ አደረጋቸው። የተሰሎንቄ ቤተክርስቲያን የጠነከረችው በዛ ነው። የመጀመሪያው ለእግዚአብሔርና ለቃሉ ታማኝ ስንሆን በአስቸጋሪም በአስጨናቂም በሚመችም በማይመችም ቦታ ወንጌልን በድፍረት እንሰብካለን። ዛሬ ብዙ ነጻነት አለን።
አንዳንድ ያገራችን አካባቢዎች ለጻነት የሌላቸው ብዙ መከራና ችግር እየተቀበሉ ወንጌልን የሚሰብኩ አሉ። ግን መከራ ቢኖርም ባይኖርም ወንጌል የሚያስከፍለው ዋጋ ስላለ ያኔ ለመክፈል ዝግጁ እንድንሆን ያስፈልጋል። የኢትዮጵያ ካሊዮት ቤተክርስቲያን ታሪክ በመከራ ያበበች ቤተክርስቲያን ለሚሄድሩ እንዴት ሆና ቤተክርስቲያኒቷ እንደተተከለች የተጻፈ መጽሐፍ አለና እዛ አንድ ዋንዳሮ ስለሚባሉ ሰው የተጻፈውን ጥቂት ላንብብላችሁ። ዳና ታካሮ የወላይታ ባላባት የፊታውራሪ ሎጊሶ ይበታችሁም ነበር። ፊታውራሪው ከጣሊያን በፊት ከነበሩት ገዢዎች ጋር ለማመሳሰል ክርስትና ተነስተው ህዝባቸውን እንደከብት የነዱ በኋላም በጣሊያን ጊዜ የመኳንንት ባንዳ ሆነው አገር ያመሱ ሰው ናቸው። የክርስትና ስማቸው ወንደሰንበት ይባላል። ጣሊያኖች ለፊታውራሪ ወንደሰንበት ከሰጧቸው የቤት ስራ አንደኛው የወንጌል አማኞችን ማዋከብና እንቅስቃሴያቸውን መቆጣጠር የሚል ነበር። በዚህ መሰረት ዋንዳሩ አዘውትረው ይሰብኩበታል ወደ ተባለ ቦታ ሄዶ እንዲያመጣቸው ፊታውራሪ የበታች ሹማቸውን ዳና ታካሮን ይልካሉ። ዳና ታካሮ ረህራዬ ያልዞረበት ጨካኝ ሰው ስለነበረ እንደታዘዘው ማድረግ ሲገባው ዋንዳሮን ይዞ ወደ ሁምቦ ሰኞ ገበያ ወሰዳቸው። ተወልደው ባደጉበትና በተዳሩበት ሀገር ሁምቦ ገበያተኛው ጢም ብሎ እንደሞላ እያዞረ ገረፋቸው። ይህን ያየ ልብ በል የዋንዳሮ አምላክ ያመለክ እንዲህ ትቀጣለህ፣ የዋንዳሮን ትምህርት የተከተልክ እንደሱ ትሆናለህ እያለ በመለፈፍ በጅራፍ ገረፋቸው። ይህም አልበቃው ብሎ በገበያው መሃል ኩይሳ በቆለለው አፈር ላይ በደረታቸው አጋድሞ ጀርባቸውን በእርግጫ ደበደባቸው። የአይን ምስክሮች እንደሚናገሩት ሰውየው ከጭካኔ የተነሳ የሰው አምሳል ነበረው ለማለት ያዳግታል። ዋንዳሮ ተዝለፍልፈው ከወደቁበት ቀና ብለው እንዲህ አሉት፣ እኔ እዚህ ቀይ አፈር ላይ ጥለ ረገጥከኝ፣ ገረፍከኝ፣ ደምቼ ቆስዬ ተነሳሁ። እኔስ በሞትም ወደ አምላኬ ነውና መሄደው ግድ የለኝም። ነገር ግን የማይነሱትን መድፋት የዛሬ 15 ቀን አንተ ባትደፋ የማመልከው አምላክ በእውነት አምላክ አይደለም። አንተ እኔን በዚህ ምድር በበትር መታ፣ አንተን ግን እግዚአብሔር በገሃነም በትር ለዘላለም ይመታሃል። ገበያተኛ ሁሉ እየሰማ ይህንን ትንቢት ተናገሩበት። ዳና ተቃሮ ወደ ፊታውራሪ ሎጊሶ ወሰዳቸው። ፊታውራሪውን ደግሞ አስረው ሶዶ ለተቀመጠው ለጣሊያኑ ገዢ አሳልፎ ሰጥቷቸው፣ ጣሊያኑ በበኩሉ አምላኬ አምላኬ አትበል፣ ጥቁር አምላክ የለውም፣ ሁለተኛም ስትሰብክ እንዳትገኝ ብሎ ከደነፋባቸው በኋላ ውሰዱና 40 ጅራፍ ግረፉት አለ። በፍርድ ቤቱ አደባባይ ህዝቡ እያየ ተገረፉ። ከዚያ ሁሉ ስቃይ በኋላ ዋንዳሮ ተፈተው ወደ ቤታቸው ተመለሱ። ወደ ሶዶ በተላኩበት ወቅት ጣሊያኑ እንደሚገላቸው በቁርጥ ስለተወራ በሳምንቱ እሁድ ሁምቦ ባለችው ጸሎት ቤት የተሰበሰበው አማኝ በጣም ጥቂት ነበር። ምንም ቢሆን የዋንዳሮን የሞት መርዶ እንጂ ተፈተው በህይወት አገኛቸዋለሁ ያለ አማኝ አልነበር። ዋንዳሮ ግን ቅዳሜ ዕለት 40 ጅራፍ ተገርፈውና በማስጠንቀቂያ ተፈተው እሁድ ጠዋት ሁምቦ ጸሎት ቤት ቀድሞ ተገኙ። 15 ያህል ሰዎች መሃል ቆሞ ሲያስተምሩ ደቀ መዝሙራቸው ላሊሶ ታንቱ ዘግይተው መጥተው በዝግታ ገብተው በጀርባቸው ትይዩ ተቀመጡ። ዋንዳሮ በመንፈስ ቅዱስ ኃይል ተሞልተው በስልጣን እየተናገሩ ነበር። ስለደረሰባቸው ስቃይ ሳይሆን ስለሚጠብቃቸው ሰማያዊ ክብር ነበር የሚሰብኩት። አቶ ላሊሶ የዋንዳሮን ትምህርት ብቻ ሳይሆን ህይወታቸውን ለመምሰል የሚተጉ ደቀ መዝሙር ቢሆኑም ያን ቀን ግን የሚያዩትና የሚሰሙት ነገር ህልም ሆነባቸው። እንዴ ልብሳቸው አልፎ አልፎ ተቀዳዷል፣ ጉማሬ ያረፈበት መሆኑ ነው። ቀዳዳው በበዛበት በኩል ገላቸው ይታያል። የልብሳቸው ቀለም ነጭ ቢሆንም የመጀመሪያው ቀለሙ አሁን አያስታውቅም። ጋቢያቸው ቀይ አፈር የተቀባ ግድግዳ ነበር የሚመስለው። የተገረፉት ገላቸው ቆስሎ ስላልጠገገ በተላወሱ ቁጥር ይደማል። ውይ በመቀመጫቸው ትውይቱ ኩስ ደም የፈሰሰበት ሱሪያቸው ርቧል ይርሷል። ይህ ሁሉ ስለ ወንጌል እያሉ በገዛ ሀሳባቸው በሰመመን ጭልጥ አሉ። ላሊሶ መንቃት በሚገባቸው ሰዓት በኃይለኛ ዋንዳሮ ንግግር እንደመናዋንን ብለው ጆሯቸውን ሰጡ ይላል። ወገኖቼ እኔና እናንተ ዛሬ እዚህ የደረሰን ወንጌል በሚሊዮኖች የሚቆጠር ህዝብ ያለበት ወንጌል እንዲህ አይነት ዋጋ ተከፍሎበት ነው። ለወንጌል ብለው ራሳቸውን የሰጡ እስከ ሞት ድረስ የተወራረዱ ተረግጠው ተደብድበው ተሰቃይተው በየገበያ ባደጉበት ተዋርደው የነበሩ ሰዎች ለዚህ ወንጌል ታማኝ ስለነበሩ ዛሬ ቤተ ክርስቲያናችን እንደዚህ ሰፍታለች። እኔና እናንተ ለዚህ ቃል ታማኝ ነን፣ ለወንጌል ታማኝ ነን።
እውነተኛውን ወንጌል ለመናገር ዋጋ ቢያስከፍልም የፈለገው ቢሆን ከፍላለው ለወንጌል የሚል ትውልድ ካለ ፊታችን ላይ ሲበራ አንድ ታማኝ ሰው አንድ ለቃሚ የተሰጠ ሰው አንድ ለወንጌል የሚኖር ሰው ተገኝቷል ማለት እንችላለን። ሐዋርያ ጳውሎስና አብሮት የነበሩት ውጤታማ ሊሆኑ የቻሉት ለወንጌል የተሰጡ በመከራም በስቃይም እንኳን ቢሆን እውነተኛውን ወንጌል ለመናገር የቆረጡ ስለነበር ነው። ሁለተኛውን ነገር ምናየው ከቁጥር ምዕራፍ 2 ከ3 እስከ 6 ነው። አንደኛ ተሰሎንቄ ምዕራፍ 2 ከ3 እስከ 6 ለመናችን ከስተት ወይም ከርኩሰት ወይም ከተንኮል አልነበረምና ነገር ግን ወንጌልን አደራ ይሰጠን ዘንድ እግዚአብሔር የታመነን ሆነን እንዳገኘን መጠን እንዲሁን እናገራለን። ልባችንን የሚመረምር እግዚአብሔርን እንጂ ሰውን ደስ እንደምናሰኝ አይደለም። እንደምታውቁ ያቆላመጥን ከቶ አልተናገርንም። እግዚአብሔር እንደሚመሰክር ያመካኘን በመጎንጀት አልሰራንም። የክርስቶስ ሐዋርያት እንደመሆናችን ልንከብድባችሁ ስንችል ከናንተም ቢሆን ወይም ከሌሎች ክብርን ከሰው አልፈለግንም ይላል። ሁለተኛው ታማኝ ለቃሉም ለእግዚአብሔርም ታማኝ የሆነ የተሰጠ አገልጋይ የሚያገለግለው በእውነት በንጹህ ልብና እንደ ባላደራ በማሰብ ነው። ሐዋርያ ጳውሎስ እዚህ ጋር ስለ አገልግሎቱ ሲናገር ለመናችን እናንተ ጋር መተን ስንለመናችሁ ከስተት ከርኩሰት ወይም ከምን ይላል ከተንኮል አልነበረም። እናንተ ጋር መተን ስናገለግል ለመናችን እመኑ በጌታ እንደ ጌታ ኑሩ ብለን ስለለመን ለመናችን ከስተት ከርኩሰት ወይም ከተንኮል አልነበረም ይላል። እነዚህ ሶስቱን ላብራራ። ከስተት የሚለው እምናስተምረው ትምህርት ስተት የሌለበት እውነተኛ የሆነውን የጠራውን የነጠረውን ቃል እንጂ ስተት የተሸቃቀጠ የተከላከለ አልነበረም። ስተት ያልነበረበት ተጠንቅቀን ቃሉ የሚለውን ጌታ ያለንን ብቻ ለማለት ቆርጠን ነበር ወደ እናንተ የነበረው። ስተት አልነበረውም። ኤረር የተምታታ ነገር አልነበረውም። ንጹሑን የእግዚአብሔርን ቃል ነበረ። ከርኩሰት ይላል ሞቲቫችን እምናገለግልበት መነሻ ሐሳብ የሚያነሳሳን ነገር የተበከለ አልነበረም። ሰው በተለያየ ምክንያት ወደ አገልግሎት ይመጣል። በተለያየ ምክንያት የተለያየ አገልግሎት ላይ ሊሰለፍ ይችላል። እኛ የምናገለግልበት ሞቲቫችን መነሻ ሐሳባችን የሚያነሳሳን ነገር ንጹህ ነበረ። የተሰጠንን ቃል ከመስበክ ውጪ ሌላ ይሄን ብሰብ ከየት አገኛለሁ እንደዚህ ብሆን ፌመስ ሆናለሁ ወይ ደሞዝ አገኛለሁ ሚላል ነበረም። ልመናችን ስብከታችን ንጹህ ቃሉን ነበረ። ሁለተኛ ሞቲቫችን የሚያነሳሳን ነገር ፒዩር ነበረ። ሶስተኛ ሜተዳችን ተንኮል አልነበረበትም። የሚያምታታ ነገር በቃ ዲብዬ ሰውን ጉባኤውን እንደዚህ አሰኝቼ እንደዚህ አርጌ ምናምን የሚል ትሪክ የሌለው ንጹህ የሆነ መንገድ ነበረ። ያለ ስተት ንጹህ በሆነ ልቦናና እንደገና ሜተዳችን ራሱ እምናገለግልበት ያገልግሎት ሂደቱ ራሱ ከተንኮል ከትሪክ የጸዳ ነበረ ብሎ ሲናገር ነው ያለው። በጣም የሚገርመው ነገር ግን ወንጌልን አደራ ይሰጠን ዘንድ እግዚአብሔር የታመንን ሆነ እንዳገኘን መጠን እንዲሁን እናገራለን። ልባችንን የሚመረምር እግዚአብሔርን እንጂ ሰውን ደስ እንደምናሰኝ አይደለም ይላል። እግዚአብሔር ይመረምራል ልባችን። እኛ ስንመጣ እናንተ ጋር ስናገለግል ሰውን እንዴት ላስደስተው፣ ሰውን እንዴት ላስፈንድቀው፣ ሰው ምን ነው መስማት የሚፈልገው ብለን ሳይሆን ልባችንን የሚመረምር ምስክር የሚሆን እሱ እንደሚመረምረው እግዚአብሔርን ደስ ለማሰኘት እንጂ ሰውን ደስ ለማሰኘት ብለን አልመጣንም ብሎ ሲናገር እናያለን። ከሰው ክብርን አልፈለግንም። የክርስቶስ ሐዋርያት እንደመሆናችን ልንከብድባችሁ ስንችል ከናንተም ቢሆን ከሌሎች ክብርን ከሰው አልፈለግንም። ሐዋርያን በጌታ የተሾመን ሐዋርያን እያሉ አምጡ ገንዘብ ማለት ሲችል መብቴን መጠየቅ ሲችል ከናንተ ገንዘብ አልፈለኩም፣ ከናንተ ክብር አልፈለኩም፣ የኔ ምኞትና የውስጥ ፍላጎቴ የጠራኝን እግዚአብሔርን ማገልገል ብቻ ነበረ ብሎ ነው ሐዋርያ ጳውሎስ። ደግሞ ለዚህ ምስክሩ ብሎ የሚጠራው ራሱን እግዚአብሔርን ነበረ። ሁለተኛ ለቃሉና ለእግዚአብሔር ታማኝ የሆኑ ሰዎች የሚያገለግሉት በእውነት ነው። ቃሉን አይሸቃቅጡም። የሚያገለግሉት ሞቲቫቸው ፒውር ነው፣ ንጹህ ነው። ምንም ለራሴ የሚሉት ነገር አይኖራቸውም። እንደገና እግዚአብሔር አደራ አለብኝ ብለው ነው የሚያገለግሉት። እንግዲህ ዘመናችንን
ራሳችን እንድና ያስፈልጋል ዛሬ ስንቱ ነው ክብር የሚፈልገው በሆነ ስም ካልተጠራ የሚከፋው ስንቱ ነው መንገድ እንኳን ሲሄድ አጃቢ የሚፈልግ ስንት አይነት አገልጋይ መጥቷል በቦዲጋርድ የሚሄድ ስንት አይነት አገልጋይ መጥቷል እና በየቦታው የሚቀመጥበት ቦታ የሚደረግለት ነገር ሁሉ እሱ ላይ ፎከስ እንዲያደርግ የሚፈልግ ስንት አይነት አገልጋይ መጥቷል ሐዋርያ ጳውሎስ ግን የሚለውኛ ከሰው ክብርን አልፈለግንም አገልግሎታችን ሰው ማስደሰት አልነበረም አገልግሎታችን እሱ ማስደሰት ብቻ ነበር ዛሬ ስንቶቻችን ፑልፒት ስንይዝ ሰውን የሚያስደስት ሰውን የሚያነቃቃ ሰውን መስማት ይፈልጋል ይያለ ስብከትም እናዘጋጀው እንዲህ አይነት ቆነን ታማኝ የቃሉ አገልጋዮች አይደለንም እግዚአብሔር ምን ይላል ወነተኛው ቃሉ ምንድነው ቢቀበሉም ባይቀበሉም ያጨበጭቡም ባያጨበጭቡም ወነተኛው ወንጌል የሚናገሩ አገልጋዮች ዛሬ ያስፈልጋሉ ታማኝ ሆኑ ለቃሉ ታማኝ ሆኑ ለእግዚአብሔር ታማኝ ሆኑ አገልጋዮች እግዚአብሔር ይፈልጋል ሶስተኛውን ከቁጥር 7 እስከ 12 እንመልከት ነገር ግን ሞግዚት የራስዋን ልጆች እንደምትንከባከብ በመካከላችሁ የዋዎች ሆነን እንዲሁም ያፈቀርናችሁ የእግዚአብሔርን ወንጌል ለማካፈል ብቻ ሳይሆን የገዛ ነፍሳችንን ደግሞ እናካፍላችሁ ዘንድ በጎ ፈቃዳችን ነበር ለኛ የተወደዳችሁ ሆናችሁ ነበርና ወንድሞች ወይ ድካማችንና ጥረታችን ትዝ ይላችኋል ከናንተ ባንድስ እንኳን እናንከብድበት ሌሊትና ቀን እየሰራ የእግዚአብሔርን ወንጌል ለናንተ ሰበክን በእናንተ በመታመኑ ዘንድ በእንዴት ያለ ቅድስናና ጽድቅ ነቀፋን በሌለበት ኑሮ እንደሄድ እናንተና እግዚአብሔር ምስክሮች ናችሁ ወደ እግዚአብሔር ምስክሮች ወደ እግዚአብሔር ወደ መንግስቱ ወደ ክብሩ እንደጠራችሁ ለእግዚአብሔር እንደሚገባ ተመላለሱ ዘንድ እየመከርንና እያጸናን እየመሰከንላችሁ አባተ ልጆቹ እንደሚሆን ለእያንዳንዳችሁ እንደሆነ ታውቃላችሁ ሶስተኛው ታማኝ አገልጋይ ህዝቡን ይወዳል እንደ ልጅ ልጆቻችንን በልጄ እንዴት ልጠቀም ብሎ የሚያስብ ትክክለኛ ወላጅ አይደለም ለልጄ ምን ላድርግ ነው ሁሉ ጊዜ ሐሳቡ ልጄን እንዴት ላገልግለው እዚህ ጋር ሐዋርያ ጳውሎስ እንደ ሞግዚት ይላል ወይም እንደናት ገና ህፃን ልጅን እንደምትከባከብ እንደናት ነበርና በእናንተ ማሐከል ከናንተ ምንም ሳንወስ ለሊት ከሌሊቱን ድንኳን ሲሰፋ አድሮ ቀንቀን ሲያገለግል ይውላል እንደገና የተቸገረ ሲያገኝ ከዛችሁም ደሞ ቆርሶ ያካፍል ነበር እናት ገና የተወለደው ልጇን የምትንከባከብበት ያህል ለናንተ ልባችን ስፍስፍ ይል ነበር ነው የሚለው በጣም እንወዳችሁ ነበር እንዲሁም እንደናት ብቻ ሳይሆን እንደአባት ደግሞ ወረድ ብለንስና እየመከርን እየገሰጽን ነበር በእናንተ መሃል የተመላለስ ነው ይላል የተሰሎንቄ ቤተክርስቲያን ምዕመናን ጤናማ የሆኑት የተሰጣቸው አገልግሎት ጤናማ ስለነበረ ያገለገሏቸው አገልጋዮች ከልብ ይወዷቸው ስለነበረ እነሱን ፍቅራቸው የፍቅራቸውን ድካም ይላል በፍቅር የተነሳ ያላችሁን ትጋት ማለቱ ነው በትጋት ጌታን እየሮጡ ያገለግሉ ነበር ፍቅር አዩዋ ካገልጋዮቹ ተወደዱ የምናገለግለውን ህዝብ ምን ያህል እንወደዋለን ህዝቡን ስናይ ልክ አባት እናት ለልጆቹ እንደሚራራ እንደረኛ የረኛ ልብ አለን ወይ ለእግዚአብሔር ህዝብ ጌታ ኢየሱስ ክርስቶስ እረኛ እንደሌላቸው ተጥለው ተቅበዝብዞ ነበር አዘነላቸው ይላል እንዲህ አይነት የሚራራ እግዚአብሔርን ህዝብ የሚወድ ልብ አለን ወይ ወይስ እኛ ምን ወደው ወንበራችንን ስልጣናችንን ጥቅማችንን ዋናው ፎከሳችን እዛ ላይ ህዝቡ ደግሞ ያንን የሚያስጠብቅልን ነው ወይስ እዚህ ያለውት ለህዝቡ ነው እዚህ የተሰጠኝ ድል ይሄን ህዝብ እንዳገለግል ነው የዚህ ህዝብ አላደራለኝ ልጅ አባትና እናት ልጃቸውን አሳድገው እሱ ቁም ነገር እስኪገባ እስኪደርስ ድረስ እንደሚንከባከቡ የምንከባከብ ሰዎች ነን ታማኝ አገልጋይ የሚያገለግለውን ህዝብ ይወዳል አራተኛው እዚሁ ቁጥር ላይ ቁጥር 10 ላይ እንደዚህ ይላል በእናንተ በመታመኑ ዘንድ በእንዴት ያለ ቅድስና ጽድቅ ነቀፋ በሌለበት ኑሮ እንደሄድን እናንተና እግዚአብሔር ምስክሮች ናችሁ ይላል አራተኛው በቃ ምሳሌያዊ ህይወት ነበራችሁ በእንዴት አይነት ቅድስና በእንዴት አይነት ጽድቅ በእንዴት አይነት ነቀፋ በሌለው ህይወት በመካከላችሁ እንኖር እንደነበር እናንተና እግዚአብሔር ምስክሮች ናችሁ ብሎ ይናገራል ትራንስፓረንት የሆነ ላይፍ ነበራችሁ
ምሳሌነት ያለው ላይፍ ነበራቸው። ጽድቅ ከሰዎች ጋር ባለው ግንኙነት ነው። ቅድስና ከእግዚአብሔር ጋር ባለው ግንኙነት ነው። በእንዴት አይነት ጽድቅ፣ በእንዴት ያለት ቅድስና፣ እንዴት ያለት ነቀፋ የሌለበት ህይወት በመካከላችሁ እንድኖርን እናንተም እግዚአብሔር ምስክር ናችሁ ይላል። እነ ጳውሎስና አብሮት ያሉት ሰዎች ፐርፌክት አይመስሉኝም፣ ምንም እንከን የሌለባቸው ሰዎች አይመስሉኝም። ድካም ያለባቸው ሰዎች እንደሆኑ እኛ እንደሆን መገመት እንችላለን። ግን በዛ መሃል በህዝቡ መሃል ሲመላለሱ ሲገቡ ሲወጡ ለህዝቡ በጣም ቅርብ ነበሩ። በመካከላችሁ ስንመላለስ አብረናችሁ ስንበላ ስንጠጣ ስናድር እንኳን ስንሰፋ ስታዩ በእንዴት አይነት ቅድስና፣ በእንዴት አይነት ጽድቅ፣ እንዴት አይነት ነቀፋ የሌለበት ህይወት በመካከላችሁ እንዳላችሁ እናንተ ምስክር ናችሁ ቢል ብዙ አይደንቀኝም ነበረ። ማንም ምስክር ይጠራል፣ እግዚአብሔርንም ምስክር ለቃሉና ለእግዚአብሔር ታማኝ የሆኑ አገልጋዮች ዛሬ ይፈልጋሉ። ዛሬ ራሳችንን በእነዚህ ነገሮች እንድናይ ያስፈልገናል። ለወንጌል ያለን ቁርጠኝነት ምን ያህል ነው? በመከራም በችግርም ቢሆን አንዳንድ ጊዜ እኔ ወደ ልቤ የሚመጣው ነገር አሁን 30 ሚሊዮን ከዛ በላይ ወንጌላውያን አማኞች አለን እንላለን። ቁጥሩ እዛ ደርሶ ከዛም በልጦ ሊሆን ይችላል። ግን በእውነት ከዚህ ከምንለው ቁጥር ስንቱ በትክክል ወንጌል ገብቶታል? ስንቱ በትክክል ጌታ ኢየሱስ ክርስቶስን አምኖ ድኖ በቃ የመሄጃውን አውቆ በምድር ያለውን ዓላማ አውቆ ከዚህ 30 ሚሊዮን ህዝብ ስንቱ ነው ጌታን የሚከተለው? ምናልባት እንደገና ወንጌል መስበክ ያለብንም ይመስለኛል። ብዙዎች ይሄ ወንጌል በእውነት እስኪገባቸው ድረስ ሁለተኛ ትውልድ፣ ሶስተኛ ትውልድ እያልን በምንሄድበት ጊዜ በተለይ ወንጌል በግልጥ እስኪደረስ ድረስ ምን ያህል ለወንጌል መነሳሳት አለን? የያዝናቸውን ሰዎች ብቻ ምዕመናናችን፣ ቤተክርስቲያናችን ብቻ ይዘን እሱን እያያዝን ነው ወይስ ወንጌል ወዳልደረሰባቸው በጣም አስቸጋሪ ሆኖ የሀገራችን ክፍሎች ዛሬም ብዙ የወንጌል ስራ የሚጠብቀናል፣ ብዙ ዋጋ የሚያስከፍሉ ለእነሱ ምን ያህል እንደ ቤተክርስቲያን፣ እንደ ግለሰብ፣ እንደ መሪ ተሰጥተናል? ሐዋርያው ጳውሎስ እና አብረውት የነበሩት እነ ሲላስ ወንጌልን ተደብድበውም ተቀጥቅጠውም የሞት አፋፍም እንኳን እየደረሱ እየተመለሱ መጥተውም ግን አሁንም ለወንጌል የቆሙ ሰዎች ነበሩ። እግዚአብሔር ይርዳን፣ ለወንጌል የተሰጠን ሰዎች ያድርገን። እግዚአብሔር እንዴት ነው የምናገለግለው? ልመናችን ከስህተት ወይ ከርኩሰት ወይ ከተንኮል አልነበረም ይላል። የምንሰብከው ስብከት ምን ያህል ለቃሉ ታማኝ ነው? ቃሉ የሚለውን ለማለት የምናገለግልበት የሚያነሳሳን ፍላጎታችን አገልጋይ የሆንበት ሞቲቭ ራሱ ምን ያህል ተመዝኗል? እግዚአብሔር ስለጠራ እሱን ለማስደሰት እሱን ለማክበር እንደነ ጳውሎስ ክብር ከሰው አልፈለግንም። ሰው እንደማስደሰት አይደለም እግዚአብሔርን ደስ የሚያሰኝ ነው የምንል ነው ወይ? ሞቲቫችንን እንድንመረምር ያስፈልጋል። በሶስተኛ ደረጃ ያየ ነው የምናገለግለውን ህዝብ እንወደዋለን ወይ? ይህንን ስብከታችንን እንደዚህ ወጥቶ መስበክ ቀላል ሊሆን ይችላል፣ ግን ደግሞ ያ በፍቅር ካልተገለጠ የሰዎችን ልብ አይነካም። ትንሽ ሰብከን በፍቅር ግን ሰዎችን ከነካን ሰዎች ወንጌል ለመስማት ምንለውን ለመስማት ጆሯቸው ይከፈታል። ምን ያህል የምናገለግለውን ህዝብ እንወዳለን? አራተኛ ህይወታችን ምሳሌነት ያለው ነው ወይ? በእንዴት ያለ ጽድቅ፣ በእንዴት ያለ ቅድስና፣ ነቀፋ በሌለበት ህይወት በመካከላችሁ እንደተመላለስን ታውቃላችሁ የሚለው ይህንን ሳስብ የራሴን ህይወት አገልግሎት ሳስብ በጣም ብዙ እንደሚቀረኝ አያለው በየቀኑ። ግን ደግሞ ታማኝ አገልጋዮች ይፈለጋሉ። የታማኝ አገልጋዮች ለቃሉና ለወንጌል የተሰጡ አገልጋዮች እየቀነሱ በሄዱ ቁጥር ምድራችን፣ ፑልፒቶቻችን እንዲህ በሆኑ አገልጋዮች ባልተሞሉ ቁጥር የቤተ ክርስቲያን ጤና እየወደቀ እየወደቀ ይሄዳል። ምዕመኑ የሚያሳየው ህይወት እየወረደ ይሄዳል። ምዕመኑ የሚያሳየው ህይወት ሲወርድ በምድር ላይ በአገሪቱ ላይ ያለ ተጽዕኖ እየወረደ ይመጣል። ብዙ ነን እንላለን፣ ተጽዕኖችን ግን በጣም ኢምንት እየሆነ ይሄዳል። እኛ ግን ወደ ጤና ብንመለስ፣ እኛ ለቃሉና ለወንጌል ታማኝ ብንሆን፣ ቤተ ክርስቲያን ታማኝ፣ ምዕመኑ ታማኝ መሆን ይጀምራል። ቤተ ክርስቲያን ምዕመኑ ታማኝ ሲሆን እንኳን እንደዚህ ያህል ሚሊዮኖች ሆነን ቀርቶ ጥቂትም እንኳን ብንሆን በምድራችን ላይ ያለን ተጽዕኖ ይጨምራል። እግዚአብሔር ይርዳን። ጸልያለሁ።